كسياري متى هون يلاملتي مسكنا يجي عملك ويجي مسوات يجي يهو زفان سير متى هون يلاملتي مسكنا يجي عملك ويجي مسوات يجي أنت قدوس نقدوس أنت قدوس نقدوس أنت قدوس نقدوس أنت قدوس نقدوس يا مملك قدوس نقدوس مسجدك قدوس نقدوس مكتبي قدوس نقدوس يا طرحني قدوس نقدوس تنبركك يهن عوقو كبر ميقارا جبالون قلو ترسو عريقو يدمي مافلا شنقل نايم لرسو يكسار ودونا فقرو ملاوني ناتي كبر يساقار يلبي قلبت تنبركك يهن عوقو كبر ميقارا جبالون قلو ترسو عريقو يدمي مافلا شنقل نايم لرسو يكزان ودونا فقرو ملاوني ناتي كبر يساتا سيالي متى هون يلاملتي مسكنا يجي عملك ويجي مسوات يجي يهو زفان سير متى هون يلاملتي مسكنا يجي عملك ويجي مسوات يجي أنت قدوس نقدوس أنت قدوس نقدوس أنت قدوس نقدوس أنت قدوس نقدوس يا مملك قدوس نقدوس مسكر قدوس نقدوس مكتبي قدوس نقدوس يا طرحني قدوس نقدوس يسوس بجانا نبي باواكي بسبع سبيب بس جاي مروح
እርሷ ይለካ የልቤ ጉልበት ተንበረከከ ይህንን አውቆ ክብር ሚጋራ ደባሎን ሁሉ ከርሶ አረቆ የድሜ ማፍላ ሽምግልናዬ ለርሱ ይገዛል ወዶና ፈቅዶ መላውኔ እናቴ ክብር ይሰጣል የልቤ ጉልበት ተንበረከከ ይህንን አውቆ ክብር ሚጋራ ደባሎን ሁሉ ከርሶ አረቆ የድሜ ማፍላ ሽምግልናዬ ለርሱ ይገዛል ወዶና ፈቅዶ መላውኔ እናቴ ክብር ይሰጣል ውድ ተመልካቾቻችን በዛሬው ፕሮግራም ትልቅ እንግዳ ይዘንላችሁ ቀርበናል። እንግዳችንም የአፒል ፎር ፒዩሪቲ ሚኒስትሪ መስራችና መሪ ስትሆን ዶክተር መስከረም ከፈተው ትባላለች። ዶክተር መስከረም በአዲስ አበባ ከተማ ተወልዳ ያደገችና ወላጆቿ ከወለዷቸው 9 ልጆች መካከል 8ኛው ልጅ የሆነ ሲሆን ለትምህርት ወደ ህንድ አገር በሄደችበት ወቅት ጌታ ኢየሱስ ክርስቶስን እንደ ግል አዳኝዋ አድርጋ ተቀብላ ከዛም በአሜሪካ አገር በፋርማሲስትነት በዶክትሬት ዲግሪ ተመርቃለች። ሆኖም ግን እግዚአብሔር በሰጣት መንፈሳዊ ራእይ ከ2013 ዓመተ ምህረት ጀምሮ አፒል ፎር ፒዩሪቲ የሚል የቤተሰብ አገልግሎት ሚኒስትሪ በመመስረት ሙሉ ጊዜዋን ሰጥታ በዓለም ዙሪያ ሁሉ እያገለገለች ያለች ሲሆን ባለትዳር እና የሶስት ልጆች እናት ነች። ዶክተር መስከረም ሜልበርን አውስትራሊያ በሶሊድ ሮክ ቤተክርስቲያን ወጣቶችን ለማገልገል ጥሪ ተደርጎላት መጣ የነበረ ሲሆን ቤተሰቦችን ጭምር ያካተተ ከፍተኛ ትምህርት በመስጠት በጽዮን ቤተክርስቲያን አገልግላለች። በዚህ አገልግሎት በትዳር በልጆች አስተዳደግ የወሲብ ህይወት እንዲሁም ሌሎች ተያያዥነት ያላቸውን ምክሮችና ትምህርቶችን ሰጥታለች። ታዲያ የህይወት ምንጭ የቴሌቪዥን አገልግሎት ትምህርት ይሰጣሉ ይመክራሉ ይጠቅማሉ ብለን ያሰብናቸውን የተለያዩ ኢንተርቪዎችን ለአየር እንዳበቃን ሁሉ ዛሬ ለብዙዎች ማለትም ለቤተሰብ ለልጆች ላላገቡ ላገቡ ለወለዱ ላልወለዱ ሁሉ የሚጠቅም ብዙዎቻችን በግልጽነት ደፍረን ማንነጋገረውና ማናስተምረውን እውነቶች በመንፈሳዊ አቅጣጫ ዶክተር መስከረም በግልጽ በማስተማር ብዙ ሰዎችን ከተያዙበት ስራት የሚፈታ ቀንበር የሚሰብር ትምህርት መታካፍለን ስለሆነ ቆይታችንን ከሷ ጋር እናድርግ። በዚህ ዝግጅታችን ላይ ዶክተር መስከረምን በአግልግሎቷ ዙሪያ ያሉና ከተለያዩ ወገኖች የተውጣጡ ጥያቄዎችን ጠይቀናት ሰፋ ያለ ማብራሪያ የሰጠችን ስለሆነ በትኩረት እንድትከታተሉ እንጋብዛችኋለን። በዛሬው ፕሮግራማችን ክፍል 3ን የመጨረሻውን ፕሮግራም ይዘንላችሁ ቀርበናል። ተከታተሉት። ዶክተር እንግዲህ አሁን አንደኛው ጥያቄ ምንድነው የሚሆነው? የሆሞሴክሹዋል ልጆች ያለው ፋሚሊ እንዴት አድርጎ ነው ልጆቹን ሃንድል ማድረግ የሚችለው? በጣም ሴንሲቲቭ ሹ እንደሆነ ይገባኛልና ግን ቤተሰብም ደግሞ የሚቸገርበት ነው ኦሬዲ በዛው ውስጥ ይገብተውባቸው ካሉ እንዴት አድርገው ነው እነዚህ ልጆች በፍቅር ወደ እግዚአብሔር እንዲመጡም ወይም አብራቸው ሊኖሩ ይችላሉ ይችላሉና በጣም የተጨነቁበት ነገር ነው የሚሆነውና አንድ በአርቲክልሽ ላይ ታስቀምጫታ ስቀምጭ በጣም እርግጠኛ ባልሆንም አንዳንድ ሰዎች አንዳንድ ካውንስለሮች ክርስቲያኖችም ላይሆኑ ይችላሉና ልክ እንደ ተፈጥሮ ሁሉ አድርገው ሊሉ የሚችሉበት ነገር አለ። አንዳንዶቹ ደግሞ የቤተክርስቲያን አገልጋዮች ሆነው ደግሞ ይሄ የሶዶምና የጎሞራው ጊዜ አይነት ስለሆነ ይሄንን ልጅሽ ይሁን ወንድምሽ ይሁን አባትሽ ይሁን በተለይ ልጆች ጋር ነው አሁን እንግዲህ ይውጣ ወይም የሆነ ፍርድ ነገር ይገባልና በእንደዚህ አይነት አስተዳደር ሁኔታ ላይ ለተቸገሩ ፋሚሊዎች ምንም የምትዩ ነገር አለሽ? እንዳልሽው ያው ሰፋ ያለ ጥያቄ በጣም እንደገና ሴንሲቲቭ ነው። እንደገና ደግሞ ገና ብዙ ቀጥ የሌለው ኤሪያ ነው። በመጽሐፍ ቅዱስም ብዙ ያልተሰበከበት ገና ትምህርቶች ገና ብዙ ያልተለቀቁበት ኤሪያ ነው። በስታዲዩም በሪሰርቹም በሳይንሱም ገና ብዙ ስታዲዎች ያሉበት ነገር ነው። ገና ኢፌክቱን ገና ወደፊት ነው የምናየው የሚያመጣውን። ያ ሆኖ ሳለ ሌላ ጥያቄ ደግሞ ሌላ ደግሞ ኮንሲደር መደረግ ያለበት ፖይንት ደግሞ
ልጆቹን ስንትና ነው እድሜያቸው የሚለውን መጠየቅ ጥሩ ነው። እኔ አሁን ምሳሌ በዚህ ኮንፈረንስ ላይ ትንሽ ልጆች ጠይቀውኛል፣ አሁን እኔ እንዲህ ፍላጎት ካለኝ ምን ላድርግ? ግን እናት አባታችሁን አናግሩ ስላቸው ነው እናቴ ብነግራት ትገለኛለች፣ አባቴ ይገለኛል። እና እነዚህ ምስኪን ልጆች ማንም የላቸውም ሄደው የሚያናግሩት፣ ያውቃሉ ትክክል እንዳልሆነ፣ ግን ሄደው የሚያናግሩት የሚያማክሩት ሰው የላቸውም። እና ሰዎች ሆሞሴክሹዋል ማለት እግዚአብሔር ቃል የማይደግፈው ነገር እንደሆነ ብዙ ሰው ያውቃል። ግን ሰው መረዳት ያለበት ከትዳር በፊት ሴክስ ማድረግም አንድ አይነት ነው፣ ምንም የሚለየው ነገር የለም። እኔ እንግዲህ እንደተረዳሁት እኔ እንደገባኝ መጽሐፍ ቅዱስ እኔ ራሴ እንዳነበብኩትና ራሴ እንደተረዳሁት የትም ቦታ ለይቶ ይሄኛው ኃጢአት ግን የሚለው ቦታ የለም። ሆሞሴክሹዋሊቲ ሲጠቅስ ፎርኒኬሽን የሚጠቅሳል። ፎርኒኬሽን ማለት ያልተጋቡ ወንድና ሴት ከትዳር በፊት ሴክስ ማድረግ ነው። አደልተሪንም ይጠቅሳል። አደልተሪ ማለት ደግሞ ከትዳሩ ወጥቶ ወደ ሌላ ሴት ሚስቱ ካልሆነች ወይ ባሏ ካልሆነ ጋር መሄድ ማለት ነው። እና እነሱን ለይቶ ሰዎች ከትዳራቸው እየወጡ እንትን እያሉ ቤት ደግሞ መጥተው ልጅ ሆሞሴክሹዋል አይሆን እውቀት ማጣት ነው። አሁንም እግዚአብሔር የሚያየው እንደሆነ አንድ አይነት ነው። ኃጢአት ኃጢአት ነው። ምንም ከፍና ዝቅታ የለውም። ሴክሹዋል ኃጢአት በእርግጥ የተለየ ነው ከሁሉም ኃጢአት። እግዚአብሔር ቃል እንደሚለው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ይናገራል የተለየ ኃጢአት እንደሆነ። ሆሞሴክሹዋልን እና ግን አደልተሪ ፎርኒኬሽንን መለየት ሞኝነት ነው፣ አንድ አይነት ነው። እና ትንንሽ ልጆች ከሆኑ ያው ንግግር መቼም ስለ ሆሞሴክሹዋል ቶፒክ እናትና አባት ማንሳት አለበት ከህፃንነታቸው ጀምሮ። እኛ ቤት አሁን ያነሳ ነው ልጃችን 3 ዓመት ከሆነ ጀምሮ ነው። ስለዚህ ዛሬ የምናወራው ሜጀር ሹ የምንለው ነገር አይደለም፣ ከልጅነታቸው ጀምሮ ያለ ነው አሁንም የምናወራው። ምክንያቱም ቀን በቀን ኒውትራላይዝድ እንዲሆኑ ዲሰንተሳይዝድ እንዲሆኑ ነው እኔ እንትን አይደለም እንዳይሉ ሳይለንስ የሚያደርግ ነገር ነው አሁን ያለው። እና እሱ እንዳይሆን ተቃዋሚ ማለት እግዚአብሔር መልእክት የሆነውን ሁልጊዜ በልጆቻችን ላይ በባይብል ስታዲ በዲስከሽን እናመጣዋለን። ይመጣል፣ እነሱም ይዘውት የሚመጡ ጥያቄ አለ ከትምህርት ቤት፣ እሱን ዲል እናደርጋለን። አሁንም ቅድም እንደነገርኩሽ ዲግሪ አያስፈልግም፣ ዶክተር መሆን አያስፈልገንም። የሚያስፈልገን አንደኛ አቲቲዩድ፣ ይሄ የተዋረደ መንፈስ ኃጢአት ማለት ኃጢአት እንደሆነ እኛም በእግዚአብሔር ጸጋና ምሕረት የኖርንን ሆሞሴክሹዋል ማለት ደግሞ ከሌላ ፕላኔት የመጣ ሰው እንዳልሆነ የሮሜ መጽሐፍ ምዕራፍ አንድን ብታይ ሰው እግዚአብሔር እንደ እግዚአብሔርነቱ ስላላወቁ የእግዚአብሔር መንፈስ አሳልፎ የሰጣቸው መንፈስ እንደሆነ፣ ያ ማለት ሁላችንም ፖቴንሻል አለን ሆሞሴክሹዋል መሆን እና እግዚአብሔር ምሕረት መናገር እንደሆነ። ሆሞሴክሹዋል ላይ አሁን ሆሞሴክሹዋል እንጸየፋለን ሳያቸው ያቅለሸልሸኛል የሚሉ ሰዎች አሉ። እንዲህ ወንድና ሴት ከትዳር በፊት ሲያደርግ ለምደ ማያቅለሸልሻቸው? ምንም የሚለየው ነገር የለም። ባል ሚስቱን ጥሩ ሌላ ሴት ካሴት ለምደ ማያቅለሸልሻቸው? ሁለቱ በመንፈሳዊ በእግዚአብሔር ዘንድ ካየሹ የሚያመጣው መዘዝ አንድ አይነት ነው። በትዳር ላይ፣ በትውልድ ላይ፣ በልጆች ላይ የሚያመጣው መዘዝ ስቃይ አንድ አይነት ነው እና ምንም የሚለየው ነገር የለም። ስለዚህ እኛንም እግዚአብሔር ነው በጸጋው ያቆመን፣ እኛም ዛሬ ያለ ነው በምህረቱ ነው። እግዚአብሔር ረድቶ አይምሯችንን ጠብቆ ነው። እነሱ ላይ ደግሞ እንከስና እንፈርድባቸው ዘንድ የኛ ጥሪ አይደለም። እኛ ስህተታቸውን ኃጢአትን ሆሞሴክሹዋል ማለት የእኛ ጥሪ አይመስለኝም። ሁሉ ሰው ያውቀዋል ብዬ ነው የማምነው። የእኛ ጥሪ ክርስቶስ እንደወደዳቸው መንገድና ለሌሎች ክርስቶስን ማሳየት ጥሪያችን እና ልጆችንም ከልጅነት ጀምሮ መናገር መልካም ነው ብዬ አምናለሁ። ልጆች ግን መጥተው እኔ ጓደኛዬን ወንድ ነኝ፣ ወንድ ጓደኛዬን እፈልገዋለሁ፣ ፍላጎት አለኝ፣ ስሜት አለኝ። ብዙ ጊዜ የ14 የ13 ዓመት ልጆች በጣም ነው የሚያለቅሱት። ምክንያቱም ያን ዲዛይር ሶሳይቲው ራሱ ዲዛይር ጨምሯል። እኛ ህጻናት እያለን ጓደኛዬን ሴቷ ልጅ ጓደኛዬን አፈቀርኳት የሚል ሀሳብም አይመጣልሽም ነበር፣ ምክንያቱም ምንም ነገር የለም። አሁን ግን ዲዛይር እየፈጠሩባቸው ነው የሌላቸውን ሀሳብና ከጓደኛቸው ጋር እንኳን ተያይዞ መሄድ አይችሉም። ከጓደኛቸው ጋር ከሴት ጓደኛቸው ጋር እንዲህ መቀራረብ ያቅታቸዋል። ሴቶቹ ልጆቻችን ወንዶቹም እንደዛው። ምክንያቱም ካለው ሶሳይቲ እና እንዲህ እኔ ባፈቅረውስ የሚል ፍርሃት እንደገና ደግሞ እንደገናም ዲዛይሩ አለኝ ብሎ ደግሞ መፍራትና መነሳት ይጀምራሉ። ስለዚህ አብሮ ጦርነቱ አብሮ ከልጆች ጋር መዋጋት ነው። ናቹራል ነው አንናቹራል ነው የሚባለውን ነገር እንዴት ነው አንቺ የምትረጂው? ትንሽ በተለያየ መንገድ ነው የምረዳው። ሜቢ የኛ ሶሳይቲ ውስጥ ያልተለመደ መረዳት ሊኖረኝ ይችላል ብዬ ገምታለሁ።
አንደ ያ በመንፈሳዊ ነገር ማየት ጥሩ ነው። መቼም ይሄን 10 ቀን ኮንፈረንስ ሳደርግ ደጋግም የተናገርኩት በብዬ መድረኩ እንድን ያልኩት ዲዛይራችን ማንነታችን አይደለም። እኛ ግን ወደዚህ ዓለም የመጣነው በኃጢያት ነው። ዳዊት ሲናገር በኃጢያት ተጸነስኩ በኃጢያት ተወለድኩ ይላል። ያ ማለት አንዳንድ ሰዎች ሲተረጉሙት በሴክስ ነው የተወለድኩት ነው የሚለው። ጌታ ኢየሱስ በሴክስ ስላልተወለደ ሴክስ ኃጢያት ነው ይላል። ነው ሴክስ ቅዱስ ነው ንጹህ ነው። እንግዲህ ዳዊት የሚያወራው በኃጢያት ተጸነስኩ በኃጢያት ተወለድኩ የሚለው ያ በአዳም ኃጢያት ምክንያት ሁላችንም ኃጢያተኞች ሆነናል። ስለዚህ ወደዚህ ዓለም ሰው ልጅ ሲወለድ በኃጢያት ነው የተወለደው። ወደ ኃጢያት ነው የሚመጣው። ኃጢያትን ተሸክሞ ነው የሚመጣው። ስለዚህ ሁላችንም ያንን ኃጢያት ተሸክመን ነው የምንመጣው። ያ ኃጢያት ራሱን ማኒፌስት የሚያደርግበት መንገድ የተለያየ ነው። በዚህ የተለያየ ነው። እሱን እንትን ማለት አንችልም። አንዳንድ ሰው አሁን ለምሳሌ አልኮሆሊኮች ብሬናቸው ከልጅነታቸው መታወቅ ይችላል ይላሉ ሳይንቲስቶች። ግን ዲዛይር በውስጡ ስላለ ወይም ደግሞ ተንደንሲው አልኮል መጠጣት ስለሆነ በቃ እኔ እድል ፈንታዬ አልኮል ነው፣ በቃ ሲሄድም በቃ እኔ ፕሮፌሽናል አልኮሊክ ነው በቃ መሆን ነው ማንነቴ እሱ ነው እንዴት ይላል። አሁን ሳይ አንዳንድ ሰዎች ሲሪያል ኪለርስ ብሬናቸው ይታወቃል ከልጅነታቸው ይላል። ስለሚታወቅ ሲሪያል ኪለርስ ስለሆነ እየዞረ ይግደል? እሱ ትክክል አይደለም። ልክ ከዚሁም ጋር ማያይዘን ሆሞሴክሹዋሊቲ ከሰውነት ይታወቃል ከልጅነታቸው ይታወቃል የሚሉ ሰዎች አሉ። እኔ እሱ ጋር አይደለም ማተኩረው። አንድ ነገር እናገር መፈልገው ሰዎች እንደዚህ አይነት የሆነን ዲዛይር ራሳቸው ላይ አይፈጥሩም ያገኙታል ላያቸው ላይ። ምን ለምሳሌ ወንድ ልጅ የ14 ዓመት ልጅ በቃ እኔ ማፈቅረው ወንድ ነው ወንድ ሌላ አላፈቅርም የሚለውን ዲዛይር ሰው ሲያገኝ እንዴት ብለሽ ይው መሰለሽ? የ14 ዓመት ሴት ልጅ ወይም የ14 ዓመት ወንድ ልጅ እኔ በውስጤ ሴክሹዋል ዲዛይር አለኝ ለሴት። የ14 ዓመት ልጅ ነው አላገባም። ስለዚህ ዲዛይር ስላለኝ ከሴት ጋር መተኛት ተፈጥሮዬ ነው። መተኛት አለብኝ ቢል እግዚአብሔር ቃል ደግሞ ምን ይላል? ፎርኒኬሽን ይል ኃጢአት መዘዝ እንዳለ ያመጣል። ስለዚህ ልናገር መፈልገው አሁን ወንድ ልጅ ከወንድ ጋር ዲዛይር አለኝ ሲል ወደ ጌታ መምጣቱ ጥቅሙ ታዲያ እዚህ ላይ ነው። አይደንቲቲያችን የሚገኘው መጽሐፍ ቅዱስ ላይ ነው እንጂ ዲዛይራችን ላይ አይደለም። ስለዚህ ዲዛይራችን ማንነታችን አይነግርም። እንደዚህ ሆኜ ልፈጠር እንደዛ ሆኜ ልፈጠር በአዳም ውድቀት ፍጥረታችን ሁሉ ተበላሽቷል። ነገራችን ሁሉ ተበላሽቷል። ትክክለኛ የሆነ ማንነታችን የምናገኘው በክርስቶስ ነው። ያ ደግሞ የሚገኘው በእግዚአብሔር መጽሐፍ ቅዱስ በሚባለው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ማንነቴን ይነግረኛል። ስለዚህ እኔ ከኃጢአት ጋር ስታገል ኃጢአትን የእኔ ማንነት ነው ብዬ አልወስድም። ተፈጥሮ ነው በቃ ይሄ ነኝ አለም መጽሐፍ ቅዱስ የሚለኝ እኖራለሁ። ግን እንዲህ ካልኩ በኋላ ግን እኛ ብዙ ጊዜ ክርስቲያኖች በተለይ ብዙም ሲምፓታይዝ አናረግም ከሰው ጋር። አንዳንድ ሰዎች በጣም ሲያለቅሱ ምን ላድርገው በቃ ራስን አጥፋ ይለኛል ምናምን ሰንበታይዛ እናደርገው አጋንንት ነው እንላለን። እና እኔ እንደሱ አልልም። አጋንንት ምነው አልልም። እግዚአብሔር ረቶኝ ነው ዛሬ ሄትሮሴክሹዋል የሆንኩት። እግዚአብሔር ረቶኝ ነው የራሴን አይደንቲቲ ይዤ ባሌን አክብሬ በትዳሬ የምኖረው። ጌታ ረቶኝ ነው። ስለዚህ እነዛ ሰዎች ላይም አልጥላቸውምም፣ እጄንም አልጠነቁልምም፣ እነሱንም አውሬ አድርጌ አላያቸውምም። እግዚአብሔርን ያገኙ ሆሞሴክሹዋሎች ወደ በጌታ መንፈስ ተሞልተው እንደኔ ኖሮ የሚኖሩ አውቃለሁ። በቃ ሰው ያረገን ኢየሱስ ነው። እኔም ሰው ያረገኝ ኢየሱስ ነው። ስለዚህ ያ ዲዛይርም ቢኖር ግን ወደ እግዚአብሔር ነገር በመምራትና በማምጣት የራሳቸውን አይደንቲቲ አውቀው የመኖሩ ነገር ይኖራል። አብሶሉትሊ። ነገርኩሽ እኮ እኔ አሁን ከጌታ ውጪ አይደንቲቲ ኮንፊውዝ የሆንኩ ሰው ነበርኩኝ። ወደ ጌታ ከመጣሁ በኋላ ነው ማንነቴን ያገኘሁት። ስለዚህ አንድ ሰው ጌታ ከሌለው መሰረታዊ ነገር ጌታ ነው። ስለዚህ ሰው ጌታ ከሌለው ሄትሮሴክሹዋል ቢሆን ሆሞሴክሹዋል ቢሆን ድኖ ልዩነቱ ይሽ ክርስቶስን ለምንድን ነው ተስፋ ያደረግነው? ለዚህ ብቻ ኑሮ ለዚህ ብቻ ኑሮ ከሆነ እግዚአብሔር ቃል ሲናገራል የቆሮንቶስ ምዕራፍ 15 ላይ የምስኪን ምስኪኖች ነን። ምስኪን ነን፣ ከሁሉ ሰው በላይ ምስኪን ነን። ወደ የዘላለም ህይወት እኛ የዚህ ምድር እንትኖች ሲቲዝኖች አይደለንም። አገር ያለን ቦታ ያለን የዘላለም ቤት ያለን ሰዎች ነን። እና የሰዎችንም ስናይ ስለ ዘላለም ቤታቸው ነው ማሰብ ያለብን። እና ሄትሮሴክሹዋል ሆኖ ሲኦል የሚወርድ አለ። ሆሞሴክሹዋል የነበረ ግን ወደ ጌታ ወደ ህይወቱ መጥቶ ህይወቱ የለወጠ መንግስተ ሰማያት ይኖራል። አየሽ? ስለዚህ ዋናው ነገር እኛ ማተኮር ያለበት ሰዎችን ወደ ጌታ ማምጣት፣ ለሰዎች ጌታን ማሳየት። እኛ አንዳንድ ጊዜ ሰባኪዎች ሆነን በህይወታችን ግን ክርስትና የለም። አሁን ቅድም ብዙ እኔና አንቺ ስናወራ ነበር፣ ሰዎች አንዳንድ ጊዜ እንዴት በማታለል በማጭበርበር እንዴት እንደሚኖሩ እንደዛ እየኖሩ ክርስቶስ ሊወጣና ሊሰበክ አይችልም።
ريش مانتي تامي بوكو زيكزير بساتينكس تامن بلفاو بطن منوري ريش بسراو بطن منوري بجيزي بكيسي ميزو غنزبي كيت نيمت زيابير كيت نيمت اجيلا ريش اجبر برينو منجستن اجبر برينو سيستمون اجبر برينو سواج برينو هي بولو رجمان جباش عدلم homosexuality لجو تشاتشن heterosexual هونو رجمان نو ميورساتشو ريش ያንዳንዱ በኪሴ ያለው ገንዘብ እኔን ያስመዝነኛል በእግዚአብሔር ፊት ማስመዘኔ ብቻ አይደለም ለልጆቼ በረከት ወይ እርግማን ይቀራል ስለዚህ እዛ ላይ መሰረታዊ የሆነው ነገር ላይ ብዙ ጊዜ አናተኩር እንትና ሆሞሴክሹዋል ሆነኩ እንትና ሆሞሴክሹዋል ሆነችና ለነን ኦፍ አወር ቢዝነስ የኛ ቢዝነስ ዝኛው ጥሪያችን ላይ ነው ሲያለው እኔ ላይ ነውና በቀደም ስናገር ሰምተሻል መድረክ ላይ እኔ ራሴ አሁን ለምሳሌ ገበያ ሄጄ አንድ ቀን ገበያ ገብቼ you know ቻፕስቲክ በጂጂ ረሳሁት መክፈል አዎ ስወጣ ግን ትዛል ሳይው ጄ ላይ ነው ያለው ማን ያ ቀጥል ገበያ በዛለ ሀብታም ገበያ በዛለ ምትሸጠው 299 ናት ምናምን ነበረች 299 ቢቀርባቸው ምን አለበት እኔ ደግሞ በጣም ብዙ ቃም ወደ 100 ምናምን ብር ይፈጀብኝ ቀይሻለሁ ልጆች ይሻሉ ጋሪውስ ከተቻለሁ ከዛ ልጅ እናቲ where's the chapstick let me try it today already needs ዝብሎኝ በጂጆአሉ ወደ ልቤ ግን የመጣው በቃ ምን አለበት ቢቀር ምክንያቱም ደግሞ በነፃ ማግኘት የደሳይና የልቤን ሌብነት አሳየኝ የልቤን ማታለል አሳየኝ የኔ አልሆነ ያለፈውበትን ለፍቼ አላገኘሁትን ገንዘብ የሌላ ሰው ገንዘብ ልቤ ሞሰድ ሲፈልግ አገኘሁት አይሽ እና ልጅም ቻፕስቲክ አልከፈልኩም አልኳት ከዛም በፊት ግን አስቤዋለሁ ከዛ በቃ ልጆቼን ይዤ እንደገና ተመልሰን እንሄድና እንክፈል አልኳት አይሽ ልጆቼ ሶስቱም ከኔ ጋር ነበሩ አይዩ ቻፕስቲክ ልጅ እንደውጥ ሞጣቴ ማንንም እንዳላወቅ እንግዲህ ሄደን እንደገና ሶስቱም ይዤ ሰሙኝ እነሱም አወቁ ሳልከፍል ይዤ እንደውጣው ግን ሄደን ተመልሰን ሶስት ልጅ ይዤ ተሰልፈን እንደገና ሰልፉ ደግሞ ረጅም ተሰልፈን ከፈል ያ ልጆችሽ ላይ ምን ያደርጋል ፕሪንት ያደርጋል እናት የሰው ገንዘብ እንደመውሰድ ትክክል እንዳልሆነ ያለፈውበትን እግዚአብሔር አው ለፍተሻል እንኪ ተብሎ በደሞዝ ታዞልኛል ተሰጠኝን አላደ ቀድም እንደነገርኩሽ ሲስተሙን አምታትቺ አላደ ሲስተሙ ከሰጠኝ ለምንድን ነው ማልጠቀመው ግን ቢያቃል አታልይ አሳልፋና ልጆቼም በዛ እርግማን ውስጥ ያድጋሉ በዛ እርግማን ደግሞ ያደገ ልጅ ሆሞሴክሹዋል ቢሆን ሄትሮሴክሹዋል ቢሆን እንደተንከራተተ ነው የሚያልፈው ስለዚህ መልካምን ዘር መዝራት እዛ ላይ ማተኮር ለልጆቻችን ክርስቶስን ማሳየት እዛ ላይ ማተኮር የሚመስለኝ እንጂ በጣም ትክክል ነው ዶክተር በእውነት እግዚአብሔር አምላክ ዘመንሽን ይባርከው እንደገና የሚገርም ትምርትና ለሁላችን የሚቀርልን ነገር ለወደፊትም ደግሞ ልንመረበት የምንችላቸው ነጥቦች ነው አይ ዊሽ ረዘም ላለ ጊዜ ኖረሽ ብዙ ነገር ብታረጊና እስኪ እንግዲህ በዚሁ አጋጣሚ በቃ ሳልናገር የማላልፈው ነገር አለኝ ከጠየቅሽን ጥያቄ ውጪ ለህዝቡ ማስተላልፈው ሜሴጅ ኖረኛል ሌላ ደግሞ ሰዎች እንዴት ነው እንዶ ፐርሰናሊ ካውንስል ብንፈልግ በፌስቡክ እና በዩቲዩብ የቻት የማረጉ እድል ለሌለን ሰዎች እንዴት ነው ልናገኛት የምንችል የሚሉ ወገኖች ስላሉ በዛውም ደግሞ ያንቺን ሚኒስትሪም ሁኔታውን ጥቅሙን በተመለከተ የምታስተላልፊ ሜሴጅ ካለሽ በዚሁ አጋጣሚ እንግዲህ ብዙ ጥያቄ የጠየቅሽ በጣም በአንድ ጊዜ አንድ ነገር ልጨምር ብፈልገው አሁን ቅድም መጨረሻው ጥያቄ ላይ ተናግሬያለሁ እኛ የዚህ አገር የዚህ ምድር ዜጎች አይደለንም በክርስቶስ ያለን የሰማይ ዜጎች ነን አገር በዛ አለን ይሄ አይደለም መኖሪያችን እና ማተኮር ያለብን ልባችን አይምሯችንን መጣል ያለብን በዛኛው መንግስት ላይ ነው እና በዚህ ምድር ላይ ስንኖር ታዲያ ያንን መንግስት ሪፍሌክት በሚያደርግ መንገድ ነው ክርስቶስን ለዚህ ለጨለማ ዓለም በሚያሳይ መንገድ ነው መኖር ያለብን የሚለውን ሐሳብ ነው ላችሁ መተው ፈልጋለሁ እኚህ እግዚአብሔር ቃል እንደሚናገረው እንኖር ዘንድ ነው እግዚአብሔር ሐሳብ እንግዲህ ካውንስሊንግ ምናምን ለሚፈልግ ሰው በአፖይንትመንት ነው ይሄ አገልግሎት መቼም በእኛ ኮሚኒቲ ውስጥ ትንሽ ለየት ስላለ በጣም ቢዚ ያደረገኝ ያለው አንዳንድ ጊዜ ከሁለት ወር በላይ
بوكت سلمي ترك لصوصتورنو لداري صوصتورنو كزيان لين لمسالي أهون إنا عندك أنا دمو كفي يعلو مكريات مصوّج منيستري من الدونة يفردو موج عالو ساعتنا كزي فرلقال قلواتي فرلقال أني فول تايمين ساتشينو لزي ما قلقلو هين منيستري ما قلقلو بس علي زي منيستري ساعة قلقل يتين يوم بتاكستيان هين منيستري ساپورت ميارك بتاكستيان يلم سلزي كونسلينج دمو بكفي يا مهونو يعو من النور بتم مدر اندسو منو ميفكتو اندسو منو مهوني عدد بتم سلزي بكفي يا رو باپوينتمنت نو فيسبوك لاي appeal for purity ميلو بيج لاي متاتشو inbox بتادرگو بتغرينيا باماريني انا بانجيزينيا يمي مدلسو سووچ عالو اني او ترابلن بادرگ نسو گن عالو نسون appointment فلگر نو بطلو نسو ليرا روچو يچلالو ديلا دزيلا كونسلنگ فلگاتشو يوتيوب لاي ويم تويتر لاي انستغرام لاي باي هون تورو نو مكرياتمو رداتي عالو right now فيسبوك لاي نو يالو نا فيسبوك لاي بتتولد عندان سوچم ويبسايت مو لاي متعالو ويبسايت مو لاي بيهون فيسبوك لاي نو بچار داتي عالو نا فيسبوك لاي كونتاكت مارنو فلگالن تياك عالن تاريكاتشنن ننگرات ጊዜ ስለሌለኝ እነሱም ጊዜ ስለሌላቸው አንቀበልም አፖይንትመንት ፈልጋለሁ ለሚል ሰው ግን ያው ያከፋፈሉን ሁኔታ ይነግራቸዋል ይሄ ሰርቪስ ደግሞ የሚሰጠው ለአሜሪካን ነዋሪዎችና ለዩሮፕ ነዋሪዎች እንደገና ደግሞ በአውስትራሊያ ያለ የሚኖሩ ሰዎች ብቻ ነው ምክንያቱም ክፍያው ኦንላይን ነው በሞባይል ብቻ ነው የሚከፈለው ስለዚህ ይሄንን እንግዲህ ሰርቪስ መጥቀም ትችላላችሁ በጣም እናመሰግናለን ዶክተር መስከረም እግዚአብሔር አምላክ ይባርክሽ እንግዲህ ህዝቡም ይሄን የሚመለከት በሙሉ በጣም ደስተኛ ሆኖ ከዚህ በኋላ ያለውን ኮሙኒኬሽን ካንቺ ጋር እንደሚቀጥል ተስፋ እናደርጋለን እንግዲህ የህይወት ምንጭ ቴሌቪዥን አገልግሎት እግዚአብሔር አምላክ ዘመንሽን አገልግሎትሽን ህይወትሽን ይባርክ እንላለን እግዚአብሔር አምላክ ይባርክሽ You know what I've been. I used to see you walk every day.
Hi, my name is Vitania Solomon, and I am from Atlanta. I just wanted to say, watch the Stream of Life TV, and you can watch it on YouTube and Facebook. Please like and subscribe. Thank you. Yeah.
You guys are watching the Stream of Life TV. You should like, subscribe, comment, and also view their TV channel and be able to watch anything that you want. They have amazing content, especially for faith and Christianity-based things. So, you know, try it out. It's an amazing channel, so. Thank you very much. Thank you. ከሰማዩ በታች እንዳለው ደምና ለክብር ዘና የጀለው መስከና አዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ ይቸኩላል በመስከና ይሸነገ አመቴንም ይቸኩላል ተስማሬ ክብር አይደለም መስከና ከሰማዩ በታች እንዳለው ደመናን እንዳን ደመናን ለክብር ለዘና ይዣለው መስከናን ይዣለው መስከና አዘን ያጠላበት የልቤ ደጃፉ የልብ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ አዲስ ነው ምዕራፉ ደስ የሚለኝ ደስ የሚለኝ አዳስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የፈጠርካቸው የሰራቸው ክብር ሲያመጡ እንዳቀማቸው ሁሉ እንደገባ እንደተረዳ ፊት ወድቃል በየማለዳው እስትንፋስ ያለው ያንተ እጅ ስራ በኩራት አፉን ሞልቶ ቢያወራ የታደለ ነው የተመረቀ የመፈጠሩን ሁሉን ያወጣ እንዳለው ደምና ለክብር ለዘና የጀለው መስከና አዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ ይቸኩላል በመስከና ይሸነገ መቼልና ይቸኩላል ተስማሬ ክብር አይደለም ለመስከና ከሰማዩ በታች እንዳለው ደመናን እንዳን ደመናን ለክብር ለዘና ይዣለው መስከናን ይዣለው መስከና አዘን ያጠላበት የልቤ ደጃፉ የልብ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ አዲስ ነው ምዕራፉ ደስ የሚለኝ ደስ የሚለኝ አዳስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ
بس يميلني بس يميلني ست كبرلني يا ما دستا يا ني دستا يا ني ما دستا ست كبر جتا بس يميلني بس يميلني بس يميلني ست كبرلني يهدوه لي لكبر جتا كتسبر ولمي يوطا عانتم بچانو يمتيا دبا تراي درسو سزمر اللي متا كفلي نايسا قلق قلق كفي تدستان كافل اللي يانت كفتا كفتا ينو يا دنا لا تمسكنا يا دنا بو